ከወራት በፊት በዶንኪ ቲዩብ ላይ እጅግ አሳዛኝ የሆነ የህይወት ታሪኳን ያካፈለችን ወጣት ቤዛዊት ጥላሁን በትላንትናው ዕለት ተዋናይና ዳይሬክተር ከሆነ ፍቅረኛዋ ሰይፈ ሚካኤል የታገብኛለሽ ወይ ጥያቄ ቀርቦላት የነበረ ሲሆን እሷም በእንባ የታጀበሽ ይተዋን ሰጣለች። ሰላም ጤና ይስጥልኝ ውድ የልዩ አስር ዩቲዩብ ቻናል ተከታታዮቻችን እንደምን ቆያችሁ? እንግዲህ ቤዛን ሁላችንም ያወቅናት ከወራት በፊት በዶንኪ ቲዩብ ላይ ወሸቱ መለሰ እንግዳ አድርጎ አቀርቧት ታሪኳ ለብዙ ሰዎች ማስተማሪያ ይሆናል በሚል ታሪኳን እንድታካፍል እድል በሰጣት ጊዜ ነበር። ቤዚንና ያን አሳዛኝ ታሪኳን ልናውቅና ልንሰማ ይቻላል። በወቅቱም በዚህ በወጣትነት እድሜዋ ይህንን ሁሉ አስቸጋሪ የህይወት ውጣ ውረድ እንዴት ይችላል እዚህ ደረሰች የሚያስብሉ ታሪኮችን ነበር በቃለ ምልልሱ ላይ ያካፈለችን። በአስተማሪዋ ክፉኛ ተደብድባ እጇ እስከመስከበር ከጊዜ በኋላ ደግሞ በዛው አስተማሪ ክፉ ምት የተነሳ የአይን ብርሃኗን እስከማጣት ከዛም አልፎ የሚጥል በሽታና እግሮቿ ሙሉ ለሙሉ መንቀሳቀስ እስከማቆም ድረስ የደረሰ አስከፊ የህይወት ውጣ ውረዶችን ያለፈች ጠንካራ ወጣት ነች። የሆነ ጥፊ ነገር ይስማኛል። እሺ አንድ ሞቅ አረገልኝ ማለት ነው። ቴክስት ጣውላ ይስባራለን እኩል ልታችንም አየ ነው። እኔ የሆነ ሁለት ሲሰነዝር አስተውላለሁ። ጣውላው ነው? አዎ። እሺ አንደኛው ግን የሆነ እጄን ሲመታኝ ስለሆነ እጄ በዛት ውልቅ ሲል እሱን ወደ ማቀፍ ነኝ። ሲደግም ይታወቀኛል ግን ይሄ ሰውሩኛል የእጄም የምንም ሰውሩኛልና ምንም የለየሁት ነገር የለም በዛ ሰዓት። ቲቪ ሳይ ቢጅልብኝ ይሄድና ቲቪ ስር ለማየት እንደዚህ ላለው አረ እናቴ አልኳትኝ እናቴ ይሄ አይኔ እንዲህ የሆነ ነው። ከዛ ወክምፒሲዎች ድንገት ዲስኬ ላይ ችግር አለና ዲስኬ ነው መጣኝ አጥንትና አጥንቴን ተጫጭኑ ስነቃ ደሞ ግሬ አልደማል እየቀለድሽ ነው ሁለቱም ግሬ። ይህ ታሪኳም በክፍል 1 እና 2 ተከፋፍሎ የቀረበ ቃለ ምልልስ የነበረ ሲሆን በድምሩም ከ2.2 ሚሊዮን በላይ እይታ ያገኘና ብዙዎችን በሚያሳልፉት የህይወት ውጣ ውረድ እንዳያማርሩና አመስጋኝ ሆነው እንዲኖሩ ያደረገ አስተማሪ ቪዲዮም ነበር። ታዲያ ከዚህ ሁሉ የህይወት ውጣ ውረዶች በኋላ በትላንትናው ዕለት እጅግ በርካታ ተዋናያንና የፊልም ባለሙያዎች በተገኙበት ፍቅረኛዋ ሰይፈ ሚካኤል የታገብኛለሽ ወይ ጥያቄን አቅርቦላት እሷም በደስታ ጥያቄውን ተቀብላለች። በወቅቱም ፍቅረኛዋ ሰይፈ ሚካኤል ስለ ቤዚ እንዲህ ሲል ተናግሮም ነበር። ለዚህ ቪዲዮ የምንመኘው ዘይት ነው። እግዚአብሔር ይጨመርበት ለሽታ በማግኘት በጣም እድለኛ ነኝ። ነው ዲጂታል ነው ዲጂታል እንደዚህ አይነት ፕሮግራም ሲስተም ነው የተለየው። ፕሮግራም ነው ዲጂታል ነው በጣም ነው እንግዲህ ቤዚ ከነዛ የማያልፉ ከመስሉ ተደራራቢና አታካች የህይወቱ ጣወርዶች ወጥተሽ ለዚህ ክብርና ደስታ ስለበቃሽ እንኳን ደስ አለሽ ይያልን ከዚህ በኋላም ለትዳር በቅታችሁ ልጆችን አፍርታችሁ በስቃይሽ ጊዜ ሁሉ አብረውሽ ሲሰቃዩ ለነበሩ ቤተሰቦችሽ በተለይ ደግሞ ለወንድምሽ ወግማረግን እንድታሳዩ እንመኛለን። እሷም በፕሮግራሙ ላይ ስለ ቤተሰቦቿና ስለ ወንድሟ ይህንን ተናግራም ነበር። ባሪ
እንደዚህ ሆነ አስተማመን ለዚህ ክብር ስለበቃ የኔን የእንዳንተን የእንዳንተ ቀሪም ትምህርት ስለምታይ በጣም ደስ ብሎኛል። ላንተ ክብር ምቆምበት ላንተ ደስታ ደግሞ የሚሰለፍበት ቀን ያምጣልኝ። እናቴ አባቴ ሁሉ ነገር ይነህና ክብርልኝ። ሁሌ በያሉበት ድንቀት ይበህናልኝ። በጣም ወዳቸዋለሁ። አመሰግናለሁ። በመጨረሻም በአሁኑ ሰዓት በየትኛውም የሀገራችንም የዓለማችንም ክፍል ሆናችሁ ይህንን ቪዲዮ እያያችሁ ያላችሁና በብዙ ፈተናዎች እየተፈተናችሁ ያላችሁ ተመልካቾቼን ፈጣሪ ካላችሁበት አስቸጋሪ ሁኔታ አውጥቶ በልቦናችሁ ወደምትሹትና የተሻለ ወደምትሉት ነገር እንዲያደርሳችሁ እየተመኘው የዛሬን ቪዲዮ በዚህ አበቃው። መልካም ጊዜ። Oh, I'm not sure. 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 I'm